እንዴት አንድ የሚወደው ክለቡ በሌላኛ የሊጉ ውድድር ላይ የተሳተፈ በሚገኝ ተቀናቃኝ ቡድን አንድ ደጋፊ ክለቡ እንዲሸነፍ ይፈልጋል? ይህ ጤነኝነት አይደለም። በእርግጠኝነት የምናገረው ይህንን የሚያስብ ከሆነ የቶትናም ሆትስፐርስ ደጋፊ አይደለም። አዎ እደግመዋለሁ፣ ይህንን የሚያስብ ከሆነ የቶትናም ሆትስፐርስ ደጋፊ ሊሆን አይችልም። A proportion of our fans. What does that mean? Difficult to say how many. Really? What, 50%? 20%? 1%? Just give me a rough estimate in your mind. I don't know. You don't know? Okay. Right, so let's answer a question that we don't know the answer to. There's a pretty simple notion to this. There's a game of football tomorrow night. What do you think is going to happen? What do you think we are going to do as a team or any team on this planet? ምን ያክሎቹ የቶትናም ሆትስፐርስ ደጋፊዎች ናቸው? ቁጥር እስኪ ስጠኝ። 1% ወንስ ደግሞ ሌላ ቁጥር? እስኪ ንገረኝ። ነገ ትናንትና የሰጡት መግለጫ ነው። ነገ የሚደረግ ጨዋታ አለ። ይህ ጨዋታ በምን መንገድ እንዲያልቅ ነው የምትፈልገው? እኛ ለተጋጣሚያችን እንዲሁ ቀላል ተጋጣሚ ሆነን መቅረብ? የትኞቹስ ደጋፊዎች ናቸው ነገ እንድንሸነፍ የሚፈልጉት? አዎ ይህ በአእምሯቸው ውስጥ ካለ እነዚህ እግር ኳስ ደጋፊዎች ሊሆኑ አይችሉም። እኛ ስራችን እንሰራለን። ወደ ሜዳ የምንገባው ሙያችን የሚፈቅደውን ነገር ለማድረግ ነው። ሙያችን ከሚፈቅደው ውጭ ምንም ነገር አናደርግም። እግር ኳስ አሁን በብዙዎች ዘንድ የቤት ስም ሆኗል። የትኛውም ሰው ምን እየተፈጠረ እንዳለና ምን እያደረገ እንዳለ ሁሉም ሰው ያውቃል። ስለዚህ በሰዎች አፍ ውስጥ መግባት አንፈልግም። እኛ ሙያችን አክብረን ነው የምንጫወተው። ነገ ሜዳ ላይ የሚፈጠረውን ነገር ነው ማወቅ የምንፈልገው። ስለዚህ በጨዋታው የሚቀየር ነገር የለም። አንጄ ፖስቴግሉ ትናንትና የሰጡት መግለጫ በርካታ የቶትናም ደጋፊዎችን ከሁለት ከፍሏል። የቶትናም ደጋፊዎች አርሰናል የሊጉን ዋንጫ እንዲያነሳ አይፈልጉም። ስለዚህ የሊጉን ዋንጫ እንዳያነሳ አንድ ማድረግ ያለባቸው ነገር ዛሬ ከማንቸስተር ሲቲ ጋር በሚያደርጉት ጨዋታ መሸነፍ ነው። ይህ ደግሞ ለአንጌ ፖስቴግሉ የሚዋጥ ነገር አልሆነላቸውም። አሰልጣኙ የተከበረ ሙያ ያላቸውና ሙያቸውን አክብረው የሚሰሩ ናቸው። 100% የምነግራችሁ ማንቸስተር ሲቲን ለማሸነፍ ወደ ሜዳ እንደምንገባ ነው። በእርግጠኝነት ይህንን ሙያ ስቀላቀልና በሙያ ውስጥ ቆይ አንድ የተማርኩት ነገር ታማኝነት ነው። ከታማኝነት ውጭ ምንም ላደርገው የምፈልገው ነገር የለም። አዎ ለመሸነፍ የሚገባ ቡድን አልገነባም፣ ለማሸነፍ የሚገባ ቡድን ነው የምገነባው። ይህንን ማደርገው ለማንም ብዬ አይደለም፣ እግር ኳስ የሚፈቅደውን ነገር ለማድረግ ነው የማከናውነው። ስለዚህ ምንም የሚለወጥ ነገር የለም። How are we going to just try and win? It's a simple, basic premise. Now, how that makes people feel, I'm not really fussed. I don't really care. I'd hate to think that anyone thinks that we would go out there tomorrow night with anything other than trying to measure ourselves against a top team and maybe win a game of football that's consequential. ከጨዋታው ጀርባ ያሉት ነገሮች አይሰሙኝም። አዎ ወደ ሜዳ የምንገባው ሜዳው ውስጥ የሚፈቅደውን ነገር ለማድረግ ነው። አዎ ሌሎች የሚያወሩትና እየተወራ ያለው እየተጻፈ ያለው ነገር እኛ አያገባንም። እኛ ስራችን ነው የምንሰራው። አዎ በጨዋታው ውስጥ ጨዋታው የሚፈልገውን ነገር ለማድረግ ወደ ሜዳ እንገባለን። ሜዳ ውስጥ ሰርተን የምንወጣው ነገር ከዚህ በፊት ስናደርገው የነበረው ነገር ነው። በእግር ኳስ ውስጥ ታማኝነት ወሳኝ ነገር ነው። አዎ በታማኝነት ውስጥ ማለፍ ይኖርብናል። እግር ኳስ ታማኝነትን መሰረት አድርገ የማትጫወተው ስፖርት ከሆነ አሁን ያለው ተቀባይነት ይሞታል። ስለዚህ ይህ ተቀባይነቱ እንዲሞት ተባባሪ መሆን አንፈልግም። በኳስ ውስጥ የተሻለውን ነገር መፍጠር እንፈልጋለን ብሏል ፖስቴግሉ። ሰሞኑን የእንግሊዝን ሚዲያ ከሁለት የከፈለው
የቶትናምና የማንቸስተር ሲቲ ጨዋታ አሁንም ድረስ እልባት አላገኘም። በርካቶቹ እንደሚሉት ቶትናም ሆትስፐርስ በተለይም ደጋፊዎች የአርሰናል እግር ኳስ ክለብ የእንግሊዝ ፕሪሚየር ሊግን ዋንጫ እንዲያነሱ ተባባሪ መሆን አይፈልጉም። ይህ የደጋፊዎቹ ፍላጎት ሚዲያውን ከሁለት ከፍሎታል። ሰሞኑን በመግለጫም ሆነ በቶክ ሾዎች ላይ የሚነሱ ሐሳቦች እዛ ላይ የተንጠለጠሉ ናቸው። የቀድሞ የማንቸስተር ሲቲ ተጫዋች የነበረው ሹዋን ራይት ፊሊፕስ ስለዚህም ጉዳይ ይህንን አንስቷል። አዎ፣ ከመነሻው ከተመለከትነው የቶትናም ሆትስፐርስ ደጋፊዎች አርሰናል ዋንጫ ሲያነሳ ማየት አይፈልጉም። ይሄ ሐቅ ነው። አርሰናል እነሱ በሚያደርጉትና እነሱ ተጫውተው ባሸነፉት ጨዋታ ላይ ተመስርቶ ዋንጫ ሲያነሳ መመልከት የሚፈልጉት ነገር አይደለም። ግን እነሱ ስለፈለጉና ስላልፈለጉ አይደለም። እግር ኳስ በራሱ የሚጠይቀው ነገር አለ። እግር ኳስ ታማኝነትን ይጠይቃል። ስለዚህ ታማኝነትን መሻርና መፋቅ አይፈልጉም። አዎ፣ የቶትናም ተጫዋቾች ሆነ አሰልጣኙ አንቼ ፖስቴግሉ ይህንን ማድረግ አይፈልጉም። በእርግጠኝነት ሜዳ ውስጥ የሚገቡት ጨዋታውን ለማሸነፍ ነው። ሜዳ ውስጥ የሚገቡት ተፎካካሪ ለመሆን ነው። አለበለዚያ የእግር ኳስን ታማኝነትና የእንግሊዝ እግር ኳስ የገነባውን ስሙን ጥያቄ ውስጥ ይከቱታል ብሏል። የቀድሞው የአርሰናል አጥቂ ኢያን ራይት ይህንን ሐሳብ ይጋራል። አዎ፣ ወደ ሜዳ የሚገቡ ቡድኖች በሙሉ እግር ኳስ የሚፈቅደውን ነገር ማድረግ አለባቸው። አለበለዚያ የእንግሊዝን እግር ኳስ ያለፉት ዓመታት የገነባነውን ስሙን እናጠዋለን። በእርግጠኝነት ሜዳ ውስጥ ያለው ሐሳብና ደጋፊዎች ያላቸው ሐሳብ እኩል ሊሆን አይችልም። አዎ፣ ከግማሽ በላይ ሆነው የቶትናም ሆትስፐርስ ደጋፊ አርሰናል ዋንጫውን እንዲያነሳ አይፈልግም። ሌሎቹ ደግሞ የተቀላቀለ ስሜት ሊኖራቸው ይችላል። ሌሎቹ ደግሞ በዚህ ጉዳይ ላይ ዝምታን የመረጡ ሊሆኑ ይችላሉ። እኔም ማምነው ግን አርሰናል ዋንጫውን እንዲያነሳ ወይንም ደግሞ እንዲያጣ ሳይሆን መሆን ያለበት እግር ኳስ የሚፈልገውን ነገር ቡድኖቹ ሜዳ ውስጥ ገብተው ማድረግ ይኖርባቸዋል ብዬ ነው ማምነው። አንድም ቡድን ለመጥቀም ሌላኛውን ቡድን ለመጉዳት ተብሎ የሚደረግ የእግር ኳስ ጨዋታ እዚህ ሀገር ውስጥ የሚፈለግ ነገር አይደለም። አሁን በብዙ አይን ውስጥ ነው ያለ ነው። እግር ኳሳችን ያለፉት ዓመታት አድገዋል። ስለዚህ የእግር ኳሳችን ሂደት ወደ ኋላ የሚጎትት ነገር ሊፈጠር ይችላል ብዬ አላስብም ሲል ሐሳቡን ሰጥቷል። Spurs supporters want us to win, be successful and win trophies. That is without a shadow of a doubt, and us winning tomorrow night will help us, you know, sort of bring joy to 100% of Spurs supporters. መናገር የምችለው ነገር የቶትናም ሆትስፐርስ ደጋፊዎች የዛሬውን ጨዋታ እንድናሸንፍ እንደሚፈልጉ ነው። 100% እርግጠኛ ሆኜ ልንገርህ፣ 100% እርግጠኛ ሆኜ ልንገርህ፣ የቶትናም ሆትስፐርስ ደጋፊዎች ሜዳ ላይ ገብተን እንድናሸንፍ ይፈልጋሉ። ቡድናቸው አሸናፊ እንዲሆን፣ ቡድናቸው ዋንጫ እንዲያነሳ፣ ቡድናቸው የተሻለ ተፎካካሪ እንዲሆን ይፈልጋሉ። በእርግጠኝነት ወደ ሜዳ ገብቶ ተሸንፎ የሚወጣ ቡድን ማየት አይፈልጉም። ይህ ቀደም ሲል ያነሳው ቁጥር አርሰናል ዋንጫ እንዲያነሳ ስለማይፈልጉ ዛሬ እናንተ እንድትሸነፉ ይፈልጋሉ ያልከው ሐሳብ በቶትናም ሆትስፐርስ ደጋፊዎች አእምሮ ውስጥ ይኖራል ብዬ አላምንም። እግር ኳስ በዚህ አይነት መንገድ ውስጥ የተጠላለፈ ስፖርት አይደለም። እግር ኳስ ግልጽ ነው። ልትሸነፍበት የምትችለው ሙያ ነው። ስለዚህ ወደ ሜዳ የምንገባው አንዱን ቡድን ለማስደሰት፣ ሌላኛውን ቡድን ለማስከፋት አይደለም። እግር ኳሱ የሚፈቅደውን ነገር ለማድረግ ወደ ሜዳ እንገባለን። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ከቶትናም ሆትስፐርስ ጋር የሚያደርገው ጨዋታ ከባድ ፉክክር የሚታይበት ጨዋታ እንደሆነ እምነቱ ነው። በዚህ ሊግ የትኛውም ቀላል የሚባል ጨዋታ የለም። አንድ ምነግራችሁ ነገር ሁሉም ቡድኖች ጠንካራና ተፎካካሪ ናቸው። እንደ ቶትናም አይነት ቡድን ደግሞ ጠንካራ ቡድን ልታገኝ አትችልም።
የመጀመሪያው ግንኙነታችን 6 ጎሎች የተቆጠሩበት ግንኙነት ነበር። ያ ጨዋታ ምን ያክል አስቸጋሪ እንደነበረ ብዙዎቻችሁ ታስታውሱታላችሁ። ስለዚህ ከዛ ዝቅ ያለ ፉክክር አልጠብቅም፣ ጠንካራ ፉክክር ነው የምጠብቀው። አዎ የትኛውም ጨዋታ ቀላል ጨዋታ አይባልም። ሁሉም ጨዋታዎች ከባድ ጨዋታዎች ናቸው። ሁሉም ጨዋታዎች የራሳቸው የሆነ ታሪኮችና የራሳቸው የሆነ ዜናዎች ያላቸው ጨዋታዎች ናቸው። ስለዚህ ለሁሉም ጨዋታዎች እኩል ዝግጅት አድርገን ወደ ሜዳ እንገባለን። አንድ ነገር ለነግራችሁ የምፈልገው ነገር አለ። የቶትናም ሆትስፐርስን ጨዋታ ማሸነፍ ካልቻልን ዋንጫውን እንደማናነሳው እርግጠኛ ነኝ። ዋንጫውን ለማንሳት ቶትናምን ማሸነፍ ይኖርብናል። ቶትናም ጠንካራ ቡድን እንደሆነ እናውቃለን። አሁን አርሰናል የዋንጫው ጠንካራው ተፎካካሪና እስከ ዋንጫው የመጨረሻ ቀን የሚጓዝ ቡድን መሆኑን አውቀናል። ስለዚህ የአርሰናልን የጨዋታ ውጤቶች መጠበቅ አብቅቶለታል። አርሰናል እስከ መጨረሻው ለዋንጫ ፉክክር ይሄዳል። እኛ ግን እስከ መጨረሻው ለዋንጫ ፉክክር ለመሄድና በዋንጫ ፉክክሩ ስለመቆየት ዛሬ የምናደርገውን ጨዋታ ማሸነፍ ይኖርብናል። ይህ ግልጽ ነው። ሌላ ምንም ትንታኔና ዝርዝር አያስፈልገውም። የዛሬውን ጨዋታ ማሸነፍ ይኖርብናል። ካላሸነፍን ከዋንጫው እንወጣለን። You know, the mindset is easy, so in terms of we don't win, we are not going to win the Premier League, and this is what we have to do. አዎ ጋርዲዮላ ጉዳዩን በሚስማር መጥቷል። ዛሬ የሚያደርገውን ጨዋታ ማሸነፍ የማይችል ከሆነ የእንግሊዝ ፕሪሚየር ሊግን ለማሸነፍ ያለው ድል ጠባብ እንደሆነ አንስቷል። የምሽቱ ጨዋታ በታክቲክ የታጠረ እጅግ ከባድ ጨዋታ እንደሚሆን ግልጽ ነው። ሚሊዮኖች የሚከታተሉት የአርሰናል ደጋፊዎች በብዛት የሚመለከቱት ጨዋታ እንደሚሆን ግልጽ ነው። መልካም ጨዋታ ይሁንላችሁ። ይህ የመኳንንት በሬ ፖድካስት ነው። የፖድካስቱ ቤተሰብ ሁኑ። ላይክ አድርጉ፣ ለሌሎችም ሼር አድርጉላቸው። ጥሩ ጊዜ ይሁንላችሁ።